በአማራ ስም የተደራጁ የፖለቲካ ፓርቲዎች ምርጫው ይዞት የሚመጣው ውጤት ከመጠበቅ ይልቅ ህዝባቸውን ከራሳቸው የፖለቲካ ጥቅም ከሚያስቀድሙ አገር የፖለቲካ ፓርቲዎች ጋር በመተባበር የሀገራዊ መግባባት ላይ መምከር፣ የምርጫውን ኢፍትሃዊነት መገምገምና አስፈላጊ ሆኖ ከተገኘ ሌሎች የትግል መንገዶችን መቅረጽ እና መጠቀም ቅድሚያ የሚሰጠው አጀንዳ አድርገው መውሰድ ይኖርባቸዋል። የፖለቲካ ተንታኙ ሀያሲውና የመብት ተሟጋቹ ስሜና ሙላቱ ጤና ይስጥልን። እጅጉን የተወደዳችሁና የተከበራችሁ በመላው ዓለም ዙሪያ የምትገኙ የሃናን አዲስ ቤተሰቦችና ተከታታዮቻችን፣ በዛሬው የትንታኔ የመርሃ ግብራችን አማራ ሆይ በምርጫ የተገኘ ነጻነት የለምና ምን እናድርግ በሚል መጠይቃው የኃይለ ቃል እየደረሰንን እጅግ ወቅታዊና አስደማሚ ጽሑፍ ይዘን ቀርበናልና በጥሞና ይከታተሉት። በቀድሚያ እንደተለመደው ቻናላችንን ሼር፣ ሰብስክራይብ፣ ላይክ እና ኮሜንት በማድረግ የቤተሰባችን አባል ይሁኑ እያልኩ ወደ ልዩ ዘገባዎቹ እሻገራለሁ። አማራ ሆይ በምርጫ የተገኘ ነጻነት የለምና ምን እናድርግ። ይታወቃል፣ የኛ ሀገር ፖለቲካ ሴራ እንጂ ሳይንስ አይደለም፣ ተንኮል እንጂ ሐሳብ አይደለም። በመሆኑ ፖለቲካችን ከሰባዊ ሳቤ የራቀ ነው። የኛ ሀገር ፖለቲካም ለገዢው መደብ ወይም በእጁ ላይ ጉልበት ላለ አካል የተደራጀን የተጠናከረን ብቻ እውቅና ይሰጣል። በመሆኑ ሲበዛ የሴራ ፖለቲካ በሚራመድባት ኢትዮጵያ የምርጫ ውጤትን መጠበቅ ቅዠት እየሆነ መጥቷል። የኦሮሞ ብልጽግና ጌሙን የተሻለ እየተወጣው ሲገኝ፣ ሌሎች ደግሞ በድንግዝግዝ ውስጥ የሚገኙና የህዝብን ጥቅም አሻግረው የሰጡ የደካሞች ስብስብ መሆናቸውን በግልጽ በተለያዩ ፕሮጀክቶችና ትዕይንቶች ተመልክተናል። ያም ሆኖ የኛ ሀገር ምርጫ በጀት ከማባከን በተጨማሪ በበቂ ሁኔታ ሙሉ አቅሙን ተጠቅሞ የኦሮሞ ብልጽግና ሌላውን ህዝብ የፖለቲካ ውክልና ሳይቀር ከጨዋታ የሚያስወጣበትን መንገድ ጠርጎ የጨረሰ ይመስላል። ስለዚህ የአማራ ተፎካካሪ ፓርቲዎች ከሌሎች ህዝባቸውም ከራሳቸውም የፖለቲካ ጥቅም ከሚያስቀድሙት ጋር በመተባበር የሀገራዊ መግባባት ላይ መምከር፣ የምርጫው ፍትሐዊነት መገምገምና አስፈላጊ ሆኖ ሲገኝ ከምርጫው ውጪ ያሉ ሌሎች የትግል መንገዶችን መቅረጽና መጠቀም ቅድሚያ የሚሰጠው አጀንዳ አድርገው መውሰድ ይኖርባቸዋል። ከዚህም አልፎ ከአቅማቸው በላይ ከሆነ ለዓለም አቀፍ ተቋማት የምርጫውን ሁኔታ ቀድሞ በሰነድ ማቅረብና ማስረዳት ይኖርባቸዋል። ምክንያቱም በፖለቲካ ህግ ጥቂት መጥፎን እየተዉ ግዙፍ መጥፎን እየመከቱ የመርታት ሂደት ነው። ጥቂት መጥፎ ብዙ አይጎዳም። በዚህ ትዕዩ ቶሎ ለማሸነፍ ወዳጅ ማብዛት፣ ተፎካካሪ መቀነስ ሌላ አዋጭ ስልት ነው። ስለዚህ ከምርጫ ይልቅ ሌሎች የትግል ስልቶች ማዘጋጀት አለብን። በምርጫው ኢፍትሃዊነት ላይ ያሉ ምክንያቶች፣ አንደኛ ካድሬነት እንጀራ መሆኑ። በሀገራችን ሹመት እንጀራ ተደርጎ ሙስናን መብላትም ሆነ በቀጥታ መዘረፍ እንደ ጀግንነት እንዲወሳ ሲሾም ያልበላ ሲሻር ይቆጫል በሚል የተበላሸ ብሂል ተቀርጾ ትንንሾች አዛዥና ናዛዥ በመነበሩበት ወቅት አመራሩ በሙሉ ከገንዘብ ነክ ነገሮች እንዲነካካ ተደርጎ ቆይቷል። በእነሱ አስተሳሰብ ይህ እንዲሆን የተፈለገው ትንንሾች ብዙዎችን ሲያስተዳድሩ ሴራን መጠቀም የነሱ የፖለቲካ ህግ ተደርጎ ተወስዷል። ጥቅሙም ትንሾች ጭቆናቸውን በሚጀምሩበት ወቅት አመራሩ ከህዝብ ጎን ለመቆም በህልሙም እንዲያስበው ነው። ምክንያቱም የተዘፈቀበትን ገመድ ጎተት እያደረጉ አቅም ከሌለው ለህዝብ እናጋልጣለን በማለት ለማሸማቀቅ ሲበዛ ከጠነከረ ደግሞ ወደ እስር የሚዘፍቁበትና አመራርና ህዝብን የሚለዩበት መንገድ ተደርጎ በውስጥ መርህ ሲሰራበት የኖረ የአደባባይ ሀቅ ነው። ብልጽግናም ይዞት የመጣው አሰራር ከስምቄ ያሬና በህዝብ ብዛት ትንሽ ባይሆኑ የስነ ልቦና ዝግጠታቸው እስከ አሁን ትንሽነታቸውን የሚያመላክት ነውና የህወሓትን ፕሮጀክት ከመኮረጅ በተጨማሪ የረጅም ጊዜ እቅዶችን በአጭር ጊዜ በመፈጸም ላይ ያለ እጅግ ስግብግብ ፖለቲካን ይዞ የመጣ ከክረምት እባብነት ወደ በጋ ቅብዝብዝ እባብነት የተቀየረ አደገኛ አካሄድ ነው። ስለዚህ ከምርጫ ማግስት ቢሸነፉ ወንበራቸውን በሰላም ማስረከብ አይፈልጉም። ምክንያቱም እንጀራን አሳልፈው መስጠት ብቻ ሳይሆን የሰሯቸው ወንጀሎች እንኳን ቅሊንጦ፣ ጓንታናሞ እንኳን በእድሜ ልክ እስራት የማይጨርሷቸው በመሆናቸው የሚሳበውን ገመድ ማቀበል የሚፈልግ አንድም አካል አይኖርም። ሁለተኛ፣ የብሔር ፖለቲካ በሚራመድባቸው አገሮች ታሪክ ውስጥ ማዕከላዊ መንግስት ለቆ ለመውጣት የማይተቀድ ዶግማ ተደርጎ መወሰዱ።
ሃ በገዥው መደበኩል በተለያዩ ጊዜ እየተነገረ እንዳለው የሰሜን ፖለቲካ ይበቃዋል ከእንግዲህ ደግሞ የኛ ድርሻ ነው በማለት አማራ ብቻውን ፈላይ ቆራጭ እንደነበረና ጥቅማቸውን እንደወሰደባቸው የሚነዙት ያሰት ረክተ ለአሁን ያለው ስግብግብ የተረኛነት መንፈስ ማለትም ተላልቀና ፈጣን ፕሮጀክቶችን የኦሮሚያ ብልጽግና እያስፈጸመበት ያለው መንፈስ በመርጫው ላይ ኢዞማ የሚያመጣው አደገኛ ተጽዕኖ አመላካች ነው። ሶስተኛ ገለልተኛ የፍትህና መሰል ተቋማት አለመኖር የመከላከያ የፖሊስ የፍርድ ቤትና የሲቪክ ተቋማት መንግስት እጁን ጣልቃ አስገብቶ ለመዘወር እየሄደበት ያለው ርቀት ለሁሉም ግልጽ በሆነ እይታ ከመድረጉም በላይ ለመንግስት ምቹ ያልሆኑ ተቋማትን ወይም ግለሰቦችን መርጦ ጫና ማሳደር ከዚያም ሲያልፍ በተለያዩ መንገዶች ከጨዋት ውጪ ለማድረግ እየተሄደበት ያለው ርቀት ከመርጫው ፍትህን መጣበቅ በዚህ ያለም ፍጥነት የኤሊን ጉዞ መጓዝ ነው። አራተኛው የመርጫ ቦርድ ገለልተኛ ለመሆን በመጀመሪያው እንቅስቃሴው ተስፋ ተጥሎበት የነበረው ምርጫ ቦርድ ቀስ በቀስ ግን ራሱን የመንግስት አካል እስኪመስል ድረስ መንግስትም የፈለገውን ብቻ እየፈጸመ ይገኛል። ለምሳሌ የመንግስትን ጫና ተቋቁሞ መሆን ለጨዋታው ማማር በሚሰሩ ጌሞች የሚወሰኑ የፍርድ ቤት ውሳኔዎችን አለመቀበልና አለመክበር የምርጫ ታዛቢዎችና አስፈጻሚዎች ከተመለመሉ በኋላ የመንግስትን ፍላጎት አያሟሉም ተብሎ ጥርስ የተነከሰባቸውን ተቋማትም ሆነ ግለሰብ ማስወገድ በሰፌደ የታደለው ምርጫ ካርድና መሰል እንቅስቃሴዎች መኖራቸው ከምርጫው ዋና መሰሶ ኢፍታዊ ምርጫ እንዳልጠበቅ ሁሉም ነገር አሳይቷል። አምስተኛ በገዢው ፓርቲ የተሰሩ የቅድመ ምርጫ ስራዎች ከምርጫው የሚጠበቀውን ውጥረት ከማርገባፍፎ አሸናፊነቱን ለማወጅ የምርጫ ቀን ፊሽካ ብቻ የሚጠብቅ ይመስላል። ማሳያዎች ሀ ኦሮሚያ ክልል ላይ ሌሎች ተፎካካሪ ፓርቲዎች በሌሉበት ሁኔታ ብቸኛ ተወዳዳሪ ሆኖ የተቀረበው የኦሮሞ ብልጽግና ሙሉ ወንበሩን በእጁ ይዞ መጠበቁ ለአፋር፣ ሶማሌ፣ ቤንሻንጉል፣ ጋምቤላና መሰል ቦታዎች ላይ የተፎካካሪዎች አለመኖርና ያሉትን በቁጥር አንድና ሁለት በላይ ያለመሆናቸው ብቻ ሳይሆን የምርጫ ቀስቀሳ እንኳን ማያደርጉና ለመፎካከር ሳይሆን ለመደገፍ የቆሙ በሚመስል ሁኔታ ላይ መገኘታቸው። አመሮሃ በትግራይ ክልል ምርጫ አለመኖሩ ብልጽግና ትልቅ ፈተና ይጠብቃል ተብሎ ትልቅ ግምት በተሰጠው የአማራ ክልል የተወዳዳሪ ወይም የተፎካካሪ ፓርቲዎች መብዛት ድምጽን የሚበትን ሲሆን የተጠበቀው ይህል ግምት ለመስጠት አስቸጋሪ በመሆኑ የብልጽግና የማሸነፍ ድል አሁን በሰፊው እየተሰራበት ከማጭበርበሩ ቅድመ ሁኔታ ጋር ሲያያዝ ከምርጫው ኢፍታዊነትና በድምጽ መማከን ቀዳሚ እንደሚሆን ለመገመት አያዳግትም። የደቡብ ክልልም በመጠኑ የአማራ ክልል የፈጸመው ገፈት ቀማይ ሲሆን በተጨማሪም የኢዜማ ያልጠራ አቋም ብዙ ለመጠበቅ አስቸጋሪ መሆኑን አመላካች ነው። ተማሪዎችን በሲስተም ከጨዋታ ውጪ መደረጉ ወጣትና ምሁራን ላይ እየደረሰ ያለው ጫና በባልደራስ ላይ እየተሰራ ያለው ሴራ እነዚህንና ብዙ ያልተዘረዘሩ ችግሮች የምርጫው ማነቆችና ፍጹም ኢፍታዊ ምርጫ እንደሚካሄድ አመላካች ነጥቦች ናቸው። በምርጫ የተገኘ ነጻነት የለምና ለቀጣዩ ትግል እንዘጋጅ የሚሉን የፖለቲካ ተንታኙ ሀያሲውና የመብት ተሟጋቹ ስሜነ ሙላቱ ከዚሁ ርዕሰ ጉዳይ ጋር በተያያዘ በቅርቡ በማህበራዊ ትስስር ገጻቸው የምርጫ ቦርድ ገለልተኝነት የብልጽግና የምርጫ ካርድ አዳይነትና የምርጫ ውጤቱን ቀድሞ እያመቻቸ ያለው ብልጽግና በዛሬው ዑሌ በሚል ርዕስ ቀጣዩን ቆምጨጭ ያለ ሀሳባቸውን እንዲህ ሲሉ ሰንዝረዋል። እኔም አምነው በምርጫና በዲፕሎማሲ ለውጥ እንደማይመጣና ነጻነት በመራር የነጥ ትግል እንደሆነ እንዲሁም በአሁኑ ጊዜ በአማራ ላይ እየደረሰ ባለው በደል አማራ የምርጫ ካርድ ሳይሆን የነፍጥ ምርጫና ለአሳዳጆቹ ግብረ መልስ መስጠት እንዳለበት ነው። ምክንያቱም አማራን እንደ ስጋት የቆጠሩት የሚኒሊክ ቤተ መንግስት አልጋ ወራሾች ስለሆኑና አማራን ለማጥፋት እየተካሄደበት ያለው ርቀት ለድርድር ጊዜ የሚሰጥ ስላልሆነና ሁሉ ይህን የሚለው ፖለቲካ የሚዳኘው በፓወር እንደሆነ ስለማምን ነው። ምርጫው ለአማራ ይዞት የሚመጣን ትርፍ መገመት ቀላል ስለሆነ ለማይቀረው የነጻነት ትግል ራሳችንን ማዘጋጀት ብቻ ሳይሆን የአማራነት ግዴታችን ነው። መፍትሄው ምርጫ ሳይሆን ነፍጥ ነው ሲሉ የፖለቲካ ተንታኙ ሀያሲውና የመብት ተሟጋቹ ስሜነ ሙላቱ ሀሳባቸውን ቆይቷል። እናንተስ ከላይ በቀረበው ርዕሰ ጉዳይ ላይ ምን ትላላችሁ? ሀሳብና ስታት ካላችሁ በኮሜንት ላይ አስፍሩልን። በሌላ መረጃ እስከምንገናኝ ቸር እንሰንብት።
ቻናላችንን ሼር ሰብስክራይብ ላይክ እና ኮሜንት በማድረግ የቤተሰባችን አካል ይሁኑ ይላል እዚው ላይ እንሰናባበትም።